ያቺ ትንሿ ጣት የምታከለው ክብደት የሌላት ቀላሏ የሲኦልን እያንዳንዱን ክፍል በቁማችን የምታሳየን የብዙዎችን ህይወት ትርምስምሱን ያወጣችው ያቺ እልፍኝ የማትሞላው ሱስ እኛ ሞልቶላቸዋል ሐሴት ላይ ናቸው ብለን የምናስባቸውን የዝነኞችን ህይወት ምን ያክል መቀመቁስ ከታ ሞተን እንደምታስመኛቸው ለወጋችሁ ሰዓትን ጠብቄ መጥቻለሁ። ምናልባት ይህን ቪዲዮ ሱስ ውስጥ ሆናችሁ የምትመለከቱ አሊያም ወደ ሱስ ለመግባት ያሰባችሁ ወንድም እህቶቼ ትልቅ ግንዛቤ እንደምትጨብጡበት ባለሙሉ ተስፋ ነኝ። እጥር ምጥን ያለች አዲስ ቻናል ከፍቼ በአይነቱ ለየት ባለ አቀራረብ ወደ እናንተ ለመምጣት የእናንተን ሰብስክራይብ ብቻ እየተጠባበቁ እገኛለሁ። ሊንኩን የኮመንት የመጀመሪያ ቦታ ላይ ወይም ዲስክሪፕሽን ቦታ ላይ አስቀምጥላችኋለሁ። የፖፕ ንጉስ ሲሉ የሚያሞካሹት ብዙዎች የእርሱን ገጽታ ለመላበስ ተፈጥሮ የለገሰቻቸውን ውበት አሽቀንጥረው ጥለው እርሱን ለመምሰል ቀዶ ጥገና እስከ ማድረግ የሚደርሱት መድረክ ላይ ሲያዩት ብዙዎች ራሳቸውን እስከ መሳት የሚደርሱት ሚሊዮኖች የሚወዱት ማይክል ጃክሰን ከተመልካቾች እይታ ውጪ ሆነ ከልጅነቱ ጀምሮ ባጋጠመው ከባድ ህመም አማካኝነት ህመሙን ለማስታገስ ፕሮፖፎል የተሰኘውን ሱስ ጀምሮ ድራጎችን በመርፌ መልክ እስከ መውሰድ ደርሷል። የዚህ ሱስ ተጠቂዎች ወደ እብደት የሚገፋፉ ሲሆን አብዛኛውን ጊዜ ራሳቸውን የሚስቱ፣ በእጅና በፊታቸው ላይ ጉዳት የሚያደርሱ፣ ራሳቸውን ስተው እንደነቁም ከፍተኛ የወሲብ ስሜት ይሰማቸዋል። ማይክልም 2002 ላይ ልጁን ከበርሊን ሆቴል ላይ ለመወርወር እስከ መሞከር ያደረሰው ወደ እብደት የገፋፋው ከባድ ሱስ ነበር። ዶክተሮቹም ፕሮፖፎል አብዛኛውን ጊዜ በመርፌ እንደሚወሰድና በደም ስሮች ውስጥ ከደም ጋር ተቀላቅሎ የሚሰራ፣ ለቁጥጥር የማይመች፣ ከደም ውስጥ ለይቶ ማውጣት የማይቻል ከባድ ሱስ እንደሆነ ይናገራሉ። ማይክልም የሚጠቀማቸው እንደ ፕሮፖፎል ያሉ ድራጎች ለሞቱ መንስኤ እንደሆኑ ዶክተሮቹ ይናገራሉ። ብሪትኒ ስፒርስ ትባላለች። ብሪትኒ ገና ካፍላ እድሜዋ አንስቶ እውቅናን ያገኘች ሲሆን ቀጥሎ በለቀቀቻቸው አልበሞች ከፍተኛ ስምና ዝናን ከሀገሩ አልፎ በመላው ዓለም ያተረፈች፣ የፖፕ ልዕልት እስከ መባል የደረሰች የፖፕ አቀንቃኝ ነበረች። ብሪትኒ ከዘፈን በተጨማሪ በትወናና በዳንስ ወደር የሌላት ገና ከወጣትነቷ ትልቅ ተቀባይነትን ያገኘች፣ 150 ሚሊዮን የሚጠጉ ሪከርዶች በመላው ዓለም የተሸጠላት፣ ከፍተኛ ሪከርድ ከተሸጡላቸው የዓለማችን ዘፋኞች መካከል ስሟ የሰፈረ ስኬታማ ሴት ነበረች። ታዲያ 2007 ላይ ብሪትኒ ዘር፣ ሃይማኖት፣ ሀብት፣ ድህነት ሳይመርጥ ሁሉንም በእኩል በሚያስተናግደው ሱስ ውስጥ ወደቀች። በዚህም ጊዜ ጸባይዋ እየተቀያየረ መጣ። የምትወስዳቸው አደንዛዥ እጾችና የአልኮል መጠጦች መኪና እስከ መስበር፣ ጸጉሯን እስከ መላጨት የሚያደርስ እብደት ውስጥ ከተታት። ብሪትኒ 2008 ላይ የአእምሮ ሕክምና ክትትል እየተደረገላት ከሱሷ አገግማ አልበሞችንና ኮንሰርቶችን ለህዝብ ማድረሷን ቀጥላለች። ገና በአፍላ እድሜው ዘመን የማይሽረው ድንቅ ፊልም ላይ ድንቅ ተሰጥኦን በማሳየት በብዙዎች ልብ ውስጥ መቅረት የቻለው የሆም አሎኑ ኮከብ ማኮሊ ኩልኪን ወደ ሱስ ከማምራቱ በፊት ያተረፈውን ስምና ዝናን በሱስ አማካኝነት መጠበቅ አልቻለም ነበር። ማኮሊ ገና በ14 ዓመቱ ማሪዋናና ሌሎች አደንዛዥ እጾችን በመጠቀሙ ለእስር የተዳረገ ሲሆን ከእስር እንደተለቀቀም በሱሱ ገፍቶበት እስከ መከልከል የደረሱ አደንዛዥ እጾችን በድብቅ እየተጠቀመ ከትወና ስራው ለረጅም ዓመታት ርቆ
بسوس تربكو كنورة بوحالا كسوسو ملاكك اندامي فلق بسوشال ميدياوش كتناقرب بجيزيان ستو بسوس مهاجا جيميوس كبتو كفتانيا دقافية درقلت كرجم جيزيت راتبوالا كسوسو تلاكو كقواردنيو تشوغار يباند بودن اقواكمو يموزيكا سراوچن بمسرات لايسيهون بيوتيوب چانالو لايم يقل هيوتون لتملكاچوش بماكا فلاي يجنيال يج موزيك انيا ايمي واين هاوس تبالا لج كولتشو لجمرو بمسرات شو كفرو جنا بقل بلقك اچاچو يا موزيك اصراو جوا ببزوش لبوس مكرتي چالج توداج موزيك انيانا يا قد امتصافي ستون بزوش جم كونسرت لاي بمتاسا يو پرفورمانسيا دنقواتال تاديا ايمي وده هزب كمك الاك الوا بفيت بوت اتنتوا اندك الد اي جمراتشو يمت اتسوس سرسادو اند هيروينيا لو ادنزاش اس اوچن اسكمت اك امادرسوات مدرك لاي ساكراس كموتات يميادرس يامروك اوسوس كتوات ولتشي اسران دلاي ايمي بمتت ممرز بچوان ياليمان مرداتا ببيتوا وس باسا زاي ملكو هيوتوا الفو تغنية جيدن كتواك ابيت سابي متا امريكا ويزافان يزافان دراسي انديهم يهباتون فلق يتكتلة تواناي سيهون جيدن بموزيك ازرف غفتو بت بركاتا البموچن لهزب يادر رسا كأباتو ويلس ميزنا كتو داجو كجاكي چانگار بمهون بتلياجو فيلموچ دنك يتوانا تسطعون ياسايا توداج تواناي سيهون جيدن يمنفس چنكت بترقاقامي يميات اقاو بمهونو ودسو سوالم اندقبا باجر آمتات وستم راسون بكفتن يهونيتا اسكا ماتات يدر رسا بسوس هواتو كبي سابو چوگار اسكا مقاجات يادر رسو عباتو ويلس ميز لجايد اللهم بلو باد دباباي اسكا من ناگر يدر رسبت بسوس وست هونو بيگيزيو يميادر گاچو ناگروج يبزو غازيت انيوج عرستادر گوتال جيدن سوناتو كمكساتو بزللة ترسوچون بماسك اير ساقرون كلم بمكبات كسونات ترايو تاسيهون دوكتاروچوم يتينا هونيتاو بكفتن يا هونيتا انداش قولك قولنا يتمتقات انا مقب اتراتن دال لبت تناقروال عباتو ويلس ميزم باندك عالمت ايقلاي سلالجو جيدن انديسيل تناقروال جيدن تسفايت عالكوبت تسفاسجينا ماراكيو لجي نبر اسو بزواك منبرو سيسارا تفتراوي نبر اهونجن بادن زاج اسمكنات هيوتو اساسابي درجة لايدر سوال يه لبيني سابروال ليسا روبين تبالا لج ببزوي زند توداجنتن باترفو زات سبنتيز شو بتسنيو لرجم امتات لتملكاتو سي درس بقو يو سيتكم لاي يتوداجوان لاورينجز اباري وكلا بمجاوت اندهم ليلوش فيلموش لاي بمساتف اوك انان يترفي سيهون بسيتكمو لاي اندات تووننا بليلاتو انايت اسكمت تكاتي عدرسات يالكولنا تقوادين سوسوج كهزب اياراقات هيوتوان ودازكتوست اياكتتو متى ليسا بسوسو اما كانينت سبايوا ايتك ايارا متو يرجم احمد بالوان فتا عديس بالا قبتا دقامي مفتات يهوتوا دققموش ايهونا متى ليسا هولتش اسرا ولتلاي كسوسوا لما قققم اندام مفلق داقم ودا فيلم والم مملس اندام مفلقنا باس شقاري سبايوا داقم ودا مزيت اندام ما توتا بفيسبوك قد سوالاي لتملكا چوچوا قالك قباش بوالا ودسوس ما قققميا ولتش اسرا سوستلاي قبتا بتعينا حاكي موج كتتر سيدر رقلاتنا كسوسوا لما قققم كفتن ياترات ايادر رقج والتا سبك ان ماتا انك الفندو سادات ساتن نسا اسكا وديانيو اشلبالج አሁን ደግሞ በ12 አመቱ ራፕ ጀምሮ በጊዜ ሂደት ወደ አድማጮች ጆሮ የደረሰውን ራፕ ዘፈን አድናቂዎች ዘንድ በመላው ዓለም የሚወደደውን የሊል ዋይንን የሱስ ጉዞ እንመልከት። ሊል ዋይን እንደ ኮድኪን ካሉ ድራጎች ሱሱን የጀመረ ሲሆን ድራጉን በከረሜላ መልክና በተለያዩ መንገዶች ይጠቀማል። ከዚያም በተጨማሪ መጠጥና ሲጋራ አብዝቶ ከመውሰዱ በላይ የድብርት የጭንቀት እንዲሁም የድካም ስሜቶችን ያስተናግዳል።
ይናገር ነበር ራፐሩ 2012 ላይ ከዚህ ሱሱ ጋር የተያዘ አይ ፊል ላይክ ዳይንግ የተሰኘ ዘፈን ለቋል በዘፈኑ ላይም ከሱስ መውጣት እንደሚፈልግና የተቆለፈበት ያክል እንደሚሰማው የድብርት ህይወቱን ሰዎች እንዲወስዱለት እንደሚመኝ በስንኞቹ የገለጸ ሲሆን ሊልወይን ያለበት ከፍተኛ ሱስ በአንድ ሰሞን ለህይወቱ አሳሳቢ እስከመሆን ደርሶ ነበር ስቲቨን ታይለር የመንግዜም ታዋቂ ከሆኑ የሮክ ባንዶች አንዱ ሆነው የኤሮስሚዝ ባንድ መሪ ዘፋኝ ሲሆን መድረክ ላይ ከባንዶቹ ጋር ወጥቶ በሮክ ዘፈን ታዳሚውን ጨርቁን አስጥሎ አሳብዶ የሚወርድ ከባንዱ ጋር አልበሞችን ወደ ተመልካቾች ያደረሰ በአሜሪካውያኖች ዘንድ ትልቅ ቦታ የሚሰጠው አንጋፋ ሙዚቀኛ ነው ታይለርም እንደ ቀልድ ጀመራት ሱስ ድምጹን ከመቀየር አንስቶ ባንዱንና ህይወቱን ለማጣት ከመቃረብ የደረሰበት ሁኔታዎች የተፈጠሩ ሲሆን ታይለር ከመጠን በላይ የአልኮል ሱሶችን እንዲሁም እንደ ኮኬን ሄሮይን ሜታፌታሚንና LSD ያሉ ድራጎችን መጠቀሙ በትክክል እንዳያስብና አእምሮ ማዘዝ እስከሚቸገር በሱስ እየተነዳ ብዙ ጥፋቶችን እንደሚያስተናግድ የተናገረ ሲሆን ከሱሱ የሚያሳርፈው ሞት ብቻ እንደሆነና ሱሱን ማቆም የማይችልበት ሁኔታ ውስጥ እንዳለ በመረት ይናገራል። ይህ ሞልቶላቸዋል ተላላይናቸው ብለን የምናስባቸው የዝነኞች ህይወት ታሪክ ነው አንዳንዴ ሀዘንን ችግርን ለመርሳት እንደ ቀልድ ወደ ተለያዩ ሱሶች ገብተን ማጣፊያው አጥሮን በእንቅርት ላይ ጆሮ ደግፎኖብን ከራሳችን አልፈን የሌሎች ህይወት ላይ ከፍተኛ ኪሳራ እናደርሳለን ሱስ በእኛ በመስኪኖቹ አቅም ቀርቶ ሀብት ንዋይ የተትረፈረፋቸው ባለጠጎች ሊያስቆሙት ያልቻሉት ከገንዘብ በላይ የሆነ ጥቅም አልባ ኪሳራ ነው የቪዲዮ የሱስን ጎጂነት በትንሹ የዳሰሰ ሱስ ከዚህም በላይ አስከፊ ሆነ በተጠቃሚው ዘንድ የማይሽር ጠባሳን የሚጥል ጎጂ ልማድ በመሆኑ በሱስ ውስጥ ያላችሁ ስር ሳይሰደባችሁ ለመቀነስ ጥረት እንድታደርጉ ለመጀመር ያሰባችሁ ደግሞ የኒህ ዝነኞች ታሪክ ትምህርት እንዲሆናችሁ በማሰብ ያዘጋጀሁት ትምህርት አዘል ቪዲዮ ነው።